የመናሪያዎች አገልግሎት አሰጣጥና በሂደቱም የሚታዩ ችግሮችን ለመለየት የክልሉ ትራንስፖርትና መንገድ ልማት ቢሮ የማኔጅመንት አባላት ከፖሊስ ኮሚሽን የትራፊክ ዘርፍ ኃላፊዎች ጋር በመሆን በሁለት ቡድን የመስክ ምልከት አካሂደዋል አብዛኛዎቹ መናሪያዎች ላይ ችግር መኖሩን በምልከታ ማረጋገጣቸውን የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ ወይዘሮ ጸጋነሻን ጭሶ ገልጸዋል ህዝቡ ሮሮ እያስነሳ ነው ትልቅ የህዝብ ጨዋት ሆኗል ቴርፌ በማጫንና ከታሪፍ በላይ በማስከፈል ስለዚህ ይሄ መሬት ላይ አለ ወይ ነው በዋናነት መሬት ላይ አይተን ነው ብለን ነው ብለን በምን አይነት መንገድ እንቀርፋለን የሚለውን ነገር ለማግኘት ቀጥታ ገባንና አይተናል ባየናቸው መንሃሪያዎች ላይ የተባሉ ነገሮች መሬት ላይ ያሉ ናቸው እኔ ክራይ ሰብሳብነቱ ሌቢነቱ ጫፍ ላይ የወጣ ህጋዊ እስከሚመስል ድረስ ያለው የህግ ጥሰቱ በመናሪያ ውስጥ የሚጀምር ሲሆን በተለይም ትርፍ የመጫንና ትርፍ የማስከፈል ተግባር በህዝብ አሽከርካሪዎችና የጥቅም ተጋሪ በሆኑ ኃላፊነታቸውን በአግባቡ በማይወጡ አካላት ልማድ ተደርጎ የማህበረሰቡን አቤቱታ መስማት እንደተሳናቸው በመግለጽ በዚህም ለከፋ ችግር እየተዳረጉ መሆናቸውን ነው ምልከታ በተደረገባቸው አካባቢዎች ያነጋገር ናቸው የህብረተሰብ ክፍሎች ያስረዱት በቂጥቂጥ የሚፈቀደው በወንበር ሊግ 33 እና 25 ሰው የሚፈቀድ ሰዎች ነበሩ ከዛ ይህን ሰባት ስንት ነው የሚጭነው ቅጥቅቱ ሰባ አምስት እስከ ሰማኔ ሰው ነው ኤፌስ ቢቆጠር መቶ ምናሚ ሰው ነው የያዘው እንደዚህ ለምንድን ነው የሚሆንብን ትራፊክ ስ ለምንድን ነው ለምንድን ነው መንግስት የሚከፍለው ለምንድ ነው ላፊ ብት ቢባል ምን አጋባ እንተ ወንበር ይዘለን ኩጭ ባል ይሉኛል መኪና ቢወርቅ የሆነ አደጋ ቢደርስበት ህዝቡ መለቁ ነው መሞቱ ነው ይህን ነገር ደግሞ ተመሳጥሮ ሹፌርና የመንገድ አይነቶች መንግስት አጥራ የሰጣቸው ሰዎች ላይም ችግር አለ ተማን የሚያስከፍል መቶ የሚያስከፍል የሚጠይቀን አይደለም መኪና አንድ ሬሳጭ ነው ሁሉም ሰው ሞቶ ቢያልፍ እንኳን ገብቶ የሚጠይቀን ትረፍቅ የለም መንገድ ለስሙ ቆሟል ረዳት ሄዶ ሮጦ ከመቶ ሜትር አካባቢ ሄዶ ነው ገንዘብ የሚሰጠው የሰብአዊ መብት ጥሰት ጭምር እንደሚደርስባቸው ገልጸው መንግስትም ለዘርፉ ትኩረት በመስጠት ችግሩን ለመቅረፍ መመልከቱ እንዳስደስታቸው ተናግረዋል እዚህ መኪና ሶስት ሰው ይኖራል አንዱ ገንዘብ ለቃሚ ነው አንዱ ሰው የሚደራድር ነው ይሄ ውስጥ ገብቶ ጠጋባሉ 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 እያለ የሚደራድር ሰው ነው ሌላ ደግሞ ኢምቢያ ላውን ሰው የሚመታ ሰው ነው ያለው ዛሬ ይሄንን መስማቴ እኔ በጣም ደስ ብሎኛል ይሁን እንጂ የትራፊክ አገልግሎቱ የራሱ ደንብ ያለው ቢሆንም ይህን ለማስከበር የተመደቡ ባለሙያዎች በተገቢው ካለመስራታቸው በላይ የጥቅም ትስስር መኖሩን በግልጽ የታየ በመሆኑ ችግሩን በሚገባ ለመቅረፍ የቅንጅት ስራ ማጠናከር ይገባል ያሉት ደግሞ በክልሉ ፖሊስ ኮሚሽን የትራፊክ ዳይሬክተር ዋና ኢንስፔክተር ታረቀኝ ከበደ ናቸው እጅ መንሳትን የማይለምዱ ሰዎችም አሉ ለሀቀም የሰሩ ትራፊኮችም አሉ እነሱ ለይቶ ማበረታታት እነዛን ደግሞ ማረም ከስራ ውጭ ማድረግ ማገድ ክፍሉንም ደግሞ ሽፍት የማድረግ ነገር መስራት ያስፈልጋል ይሄ ደግሞ በቅንጅት የሚሰራ ነው በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪ የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ ቢሮው ትርፍ መጫንንና ትርፍ ማስከፈል እንዲሁም ችግሮችን ለይቶ ለመቅረፍ በመቶ ቀን እቅዱ አካቶ እየሰራ መሆኑን ተናግረዋል ማህበረሰቡን እያማረረ የሚገኘው ትርፍ የመጫንና ትርፍ የማስከፈል ችግሮችን ለመቅረፍ በቴክኖሎጂ የታገዘ ስራ እየተሰራ ነው ብለዋል ያ እንደ ችግር የተለየው አንዱ ትርፍ ጭነት ነው ሁለተኛው ደግሞ ከታሪፍ በላይ ማስከፈል ናቸው እነዚህ ሁለቱ ጉዳዮች ማህበረሰባችንን በእጅጉ እያማረሩ ያሉበትና ትልቅ የመልካ መስተዳደር ችግር ሆነው የቀጠሉበት ሁኔታ ነው ያለው ኢቲኬቲንግ ቴክኖሎጂ በተወሰነ መልኩ ትርፍ ማስከፈልን እንዲሁም ደግሞ ትርፍ መጫንንም መቆጣጠር ይችላል እንደ ቢሮ ኃላፊው ገለጻ ሰዎች ትርፍ ይጫናሉ ትርፍ ይከፍላሉ በዚህም ለአላስፈላጊ እንግልት ይዳረጋሉ በማለት አሽከርካሪዎች ትርፍ ለመጫንና ትርፍ ለማስከፈል እንደ አመክንዮ የሚያነሷቸው የመንገድ መሰረተ ልማት ችግርና የነዳጅ ጭማሪ መሰረተ ቢስ ናቸው ሆኖም ከአሰራር ውጪ የሆኑ ተግባራትን በመፈጸም በትራንስፖርት ዘርፍ ላይ ማህበረሰቡን የሚያውኩ አካላት ከድርጊታቸው መታቀብ እንዳለባቸውም አስጠንቅቀዋል በአግባቡ የሚሰሩ ትራፊኮችም አሉ የመንገድ ዳህንነት ባለሙያዎችም አሉ የሌብነት አዝማሚያ መቀረፍ ያለበት ነው ከዚህ አኳያ የእኛ ቢሮ የትራንስፖርት ቢሮ ከክልሉ ፖሊስ ኮሚሽን ጋር ከጸጥታ ጋር በመቀናጀት ይህንን ችግር ፈጥሩ አካላት ላይ እርምጃ ይወስዳል ይህ ምንም የምንደራደረው ጉዳይ